ከረቫት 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 መልቲሚዲያ። ውድ የሹኪያና ማንኪያ ፕሮግራም ተከታታዮች፣ ከና ማንኪያችን እንደተለመደው እናንተን ለማዝናናት አዳዲስ ጨዋታዎችን ይዞላችሁ መጥቷል። ዛሬ የምንጠቀመው ሹኪያችን ነው። ማንኪያችንን እናሳርፋለን። ሹኪያችን ወጋ አርጎ የሚያነሳው ደግሞ ስፖርታዊ ነክ ዓለም ዋንጫ፣ ፕሪሚየር ሊጉን፣ ቤቲንጉን ከዚህም ከዛም ወጋ ወጋ አድርጎ እናንተን ለማዝናናት ጨዋታዎችን ይዞላችሁ መጥቷል። ሐሳብ አስተያየት ካላችሁ በፕሮግራሙ ላይ ኮሜንት ላይ ጻፉልን። እንዲሁም ሹኪያና ማንኪያን የምታገኙት በከረቫት ማልቲሚዲያ ብቻ ነው። ስለዚህም ከረቫት ማልቲሚዲያን ሰብስክራይብ አድርጉ፣ እንዲሁም የደወሉን ምልክት ተጫኑ። ሹኪያና ማንኪያችንንም ላይክ ሼር ማድረጋችሁን አትርሱ። አብራችሁን ቆዩ። የዓለም ዋንጫ በጣም የተከታተለ የነበረ ልጅ አለና የዓለም ዋንጫ የተገመቱት ቤልጅየም ስትወድቅ ያያል፣ እንዲሁም ደግሞ ፖርቹጋል ስትወድቅ ያያል፣ እንዲሁም ብራዚልም ስትወድቅ ያያል። ስመረው ይህንን የዓለም ዋንጫ የሚበላው ቡዳ ብቻ ነው አላለም። ዘንድሮ እንደ አርሰናል ደጋፊ ደስተኛ ያለ አይመስልም። እንደ ድሮ ወተት መጠጣት ትተዋል። ጨጓራቸውም ሰላም ነው። ባልተለመደ ሁኔታም አርሰናል እየመራላቸው ነው። በፊት አርሰናል ዋንጫ የሚበላው በአልፋቤት ከሆነ ብቻ ነው እንል ነበር። አሁን ላይ ፕሪሚየር ሊጉን እየመራ ነው። የሆኑ ሽማግሌ አርሰናል እኮ ፕሪሚየር ሊጉን እየመራ ነው፣ በጣም አልተቻለም እንላለን። ተዋታል እንዴት እንላቸዋለን? እንደ ቻይና ሯጭ ከፊት መርታ ኦክቶበር ላይ ሳምባዋን ለመጥፋት እኮ ነው አላሉ። አንዱ በጣም የተናደረ ኢትዮጵያዊ ምን አለ? እኛ ቅቤ በሙዝ አንድ ላይ ተደርጎ በልተናል፣ አፈር በበርበሬ ተደርጎ በልተናል። ኑሮ ተወዷል ስንለው ጠቅላይ ሚኒስትራችን ፍራፍሬ ብሉ ብሎናል። ምን ስንለው ይሄም ብሉ ብሎናል፣ በልተናል። እናትዬን ነው ምላችሁ፣ ያልበላ ነው የዓለም ዋንጫም ብቻ ነው አላለም። አንድ ልጅ አለ፣ ሃላንድን በጣም ነው የምወደውና ሃላንድ ጎላ አገባም ከምትሉኝ ሮናልዶ ቤስቱን ይጀምራል ብትሉኝ ይቀላል የሚል ልጅ ነው። እንዲሁ ሲቲ 0-0 ራሱ ብላይ ሃላንድ ያገባል ብሎ የሚያስብ ልጅ ነው። እና የዓለም ዋንጫ ተከታትሎ ወደ ፕሪሚየር ሊጉ የምንቃረብበት ጊዜ ስደርስ ሃላንድ የት ክለብ ተጫዋች ራሱ መሆኑ ጠፋብኝ፣ የት ክለብ ተጫዋች መሆኑ የለየሁት በማሊያው ነው አላለም። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር ባለመግባባት እንደተለያየ ይታወቃል። አሁን ክለብ አልባ ነው። ወደ ሳውዲ አረቢያ በማቅናት ወደ አልናስር ወደ ተባለ ክለብ ይገባል የተባለ ነው። ሁሉም ክለቦች አይን ላፈር ብለውታል እና ይሁን በጸባዩ ነው። እናም ወደ አልናስር ክለብ ሲሄድ አልናስሮችም አንቀበልም ስሉት ምን ብላቸው ብለን ምን ጥሩ ነው ረባአላ አንዱ ቤቲንግ በጣም ከመቆመሩ የተነሳ በሁሉም ነገር ነው የሚያስዘው። ሰፈር ከጓደኛው ጋር አብሮ የተራመደ ፖሊስ አያሉ። ፖሊሱን እስኪ እንምታው፣ ያሯሩጠናል አያሯሩጠንም እንመድብ። ይመቱታል፣ ፖሊሱ ያሯሩጣቸዋል። እየተሯሯጡ ይተኩሳል አይተኩስም እስቲ እናስይዝ። ያስዛሉ፣ ተኮሰ፣ መታው። ከዛ አልሞትም እሞታለሁ እናስይዝ፣ እዛው በተኛበት ማለት ነው። በስንት መከራ ሆስፒታል ገብቶ ይድንና አሁንም መቆመሩን አይተውም። ሃሪ ማጉየር የተባለ የማንቸስተር ተከላካይ ያገባል ብሎ ቆረጠ። በላ ስናጣራ ማጉየር ለካ ራሱ ላይ ነው ገባው። እንዲሁ ይህ ልጅ መጨረሻ ላይ በዋና ቆረጠ። በዋና ቆርጦ እየጠበቀ የቆረጠው ያሸንፋል ብሎ ያሰበው ልጅ አልሰመጠም። ብሬ መልስ አትመልስ ክርክር ላይ አሁን አብዶ መንገድ ላይ ዊን ዊን እያለ ነው የምራመደ። ሹኪያና ማንኪያችን እንዴት ነበር? እንደተመቻችሁ ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ እንቀበላለን፣ ኮሜንት ላይም አስቀምጡልን። ሹኪያና ማንኪያችንን ላይክ ሼር ማድረጋችሁንም አትርሱ። እንዲሁም ሹኪያና ማንኪያችንን የምታገኙት በከረቫት ማልቲሚዲያ ብቻ ነው። ስለዚህም ከረቫት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ፣ የደወሏን ምልክት ተጫኑ። በሌላ በሚያምር ፕሮግራም እስክንገናኝ ሰላም ቆዩን።